ቴሌቪዥን ተመልካቾቻችን እንኳን ለ2016 አዲስ አመት በሰላም አደረሳችሁ። በተለየ መልኩ አዲስ አመትን በወሊሶ በሚገኘው የፋሚሊ ሪኒዋል የቤተሰብ አገልግሎት ሰፋ ያለ ድግስ ይዘን እንጠብቃችኋለን። መልካም ቆይታ። አዲስ አመት አዲስ ተማሪ አዲስ ተማሪ ይመጣው ይሄውለ ክብሬ ይሄውለ ውዴ ኦ የሰማ ጊዜ ነው ኦ የምስጋና ገኔ ኦ ዘመን ተሰጥቶናል ኦ እንደን ዘመር ዛሬ ኦ መለከት ይነፋ